ቅዳሜን ከሰዓት መጽሐፍ የምግብ ማብሰል ዝግጅት ሲም ካርድ የሻይ ሰዓት ቅዳሜ ከሰዓታችን ሳምንቱን ጠብቆ ወደ እናንተ ይደርስ ዘንድ በዚህ በስቱዲዮ እንገኛለን። ፍቅርና ሰላም እንዲሁም ደግሞ በረከት ሁሉ በእያላችሁበት ይሁን እንላለን። እኔና አጸገነት በዚህ አለን። እንዲሁም ደግሞ ከበግራም በቀኝም ከጀርባም የረዳት አቅራቢዎቻችን 7696 ኬኬ ብለው እኛን ጋር አብሮ ሊውሉ እነሆ በዚህ ይገኛሉ። በእያላችሁበት ሰላምታችን በቅድሚያ ይድረሳችሁ። ሳምንት ደርሶ እንግዲህ ስለተገናኘን በጣም ደስ ብሎናል። እንደተለመደው በጣም አሪፍ አሪፍ ፕሮግራሞች ይዘናል። እስከ ፕሮግራማችን ፍጻሜ እንግዲህ እዚሁ ስቱዲዮ ውስጥ የሚያዝናና ከስቱዲዮ ውጪም የሚያሳተፍ የሚያዝናና የተለያዩ ነገሮች ይዘናል። እንግዲህ ታዳሚዎቻችንም ዛሬ ከኛ ጋር አሉ ስላሉም ደስ ብሎናል። ዛሬ እንግዲህ እስኪ በእያላችሁበት ሆናችሁ እናንተም እንድታስቡት ነው ስለ ሐሳብ ልዕልና እናነሳለን። የሐሳብ ልዕልና አዎ፣ ሁሉም ነገር ሐሳብ ነው አይደል? ወደ መሬት የሚወርደው ወደ መሬት ከመውረዱ በፊት በእጃችን ከመንካታችን ወይ ከማያታችን በፊት ሐሳብ ነበር፣ ሰው ጭንቅላት ውስጥ ነበርና ያ ሐሳባችን እስኪ እናስበውና ምንድነው ሐሳባችን? ምታስበው ነገር ታስባለህ? አዎ። ምታስበው ነገር ታስባለህ? አዎ። ከማሰብ በፊት አንዴ ታስባለህ? ከማሰብ በፊት አንዳንድ ጊዜ የኔ ሐሳብ እንኳን ትልልቅ ነገሮችን ለማሰብ ወይንም ደግሞ ትልልቅ የህይወት ውሳኔዎችን ለመወሰን በጣም ቀላል ሰው ነኝ። ትልልቅ ነገሮችን የህይወት ውሳኔ የሚፈልጉ ነገር ግን ትንንሽ ነገሮች ናቸው እኔን የሚያስጨንቁኝ። ለምሳሌ ሊስትሮ ሁለ ሊስትሮች ሆነዋል አይደል? እኔ ጫማዬን ላስጠርግ ነው የሚሄደው። ቆሜ መጀመሪያ አስባለሁ የትኛው ጋር ላስጠርግ ብዬ ማለት ነው። አሁን ምንም እንኳን አያሳስብም፣ የእውነት ነው የምልህ። ትንንሽ ነገሮች በጣም አልችልም። ትንንሽ ትልልቅ የህይወት ውሳኔዎች ላይ ግን ብዙም ያን ያህል ብዙ ጊዜ ወስጄ የማሰብ ምናምን ነገር ብዙ የለኝም። ወደ ውሳኔ ነው ቶሎ የምገባው። አንዳንድ ሰዎች ደግሞ ትልልቅ ጉዳዮች ላይ ጊዜ ወስደው ሪሰርች አድርገው ቤተሰብ አማክረው ከራሳቸውም ተማክረው አንዳንድ ሰው እንደውም አለ እኮ ከከተማ ወጥቶ ሁሉም የሚያስብ ሰው አለ። ጭር ያለ ቦታ ሄዶ ወይ ደግሞ ገዳማት ይሆናል ወይ ሃይማኖታዊ ስፍራዎች ይሆናሉ ወይ ጭር ያለ ቦታ ይሆናል ወይ ደግሞ የሚወደው አካባቢ ይሆናል እና ለማሰብ ጊዜ የሚፈልጉ ሰዎች አሉ። እኔ ከእንደነዚህ አይነት አይደለሁም። የቅርብ ነኝ ለማሰብ ብቻ አይደለም የኔ ለመወሰንም ያን ያህል ብዙ አልጨነቀኝ። ግን ትንንሽ ነገሮች ናቸው የሚያስጨንቁኝ። አዎ፣ በብዙ ነገርም አይቻለሁ። ይሄንን ያነሳነው ለምንድን ነው? እንግዶች ይኖሩናል። እንግዲህ ሶሻል ሚዲያ አብዛኛው ሰው ይጠቀማልና በሶሻል ሚዲያ ሰዎች ጋር መድረስ ይቻላል። ያንን ሐሳብ ሰዎች ጋር ማድረስ ፈልቋል። ሐሳባቸው ደስ ስላለን እኛም በእንግዳ መልክ አምጥተናቸዋልና ምንድነው ፈገግበ አገሬ የሚል ሐሳብ ይዘው መጥተዋልና የምናስበውን ሐሳብ ነው መሆን የምንችለው። ስለዚህ አስተሳሰባችን ጥሩ ይሁን፣ ሰላም ይሁን። የእያንዳንዳችን ሰላም ማሰብና ጥሩ ማሰብ ወደ ራሳችን ብሎም ወደ ሀገር ይቀየራል የሚል ትልቅ ሐሳብ ይዘው መጥተዋልና ያ ከኛ ወደ እናንተ እንዲጋባም ስለፈለግን ነው እንግዲህ መግቢያችን ላይ ያነሳ ነው ለማለት ነው። ፕሮግራሙ በኋላ ላይ ያዩታል። ርዕሱ ራሱ በጣም ነው ደስ የሚለው፣ ፈገግ በይ ሀገሬ። በኋላ በቅዳሜ ከሰዓት ከምናያቸው ፕሮግራሞች መካከል አንዱ ይሆናል ማለት ነው። ሌላው ደግሞ እንግዲህ በዚህ ሳምንት አሳዛኝ ዜና የሰማንበት ሳምንት ነው። በተለይ ለቅዳሜ ከሰዓት ታዳሚያን፣ ለቅዳሜ ከሰዓት ፕሮግራም እንዲሁም ለአጠቃላይ ለጥበቡ ሰዎች አሳዛኝ ዜናን ሰምተናል። እዚህ ቅዳሜ ከሰዓት ላይ በተለያየ ጊዜ በፕሮግራሞች መካከል ጥዑም ዜማዎች ይቀርባሉ። ከነዛ ዜማዎች መካከል ወይም ደግሞ የሙዚቃ ሰዎች መካከል አንዷን ሰሞኑን እንግዲህ አተናታል አልፋለች። ስለ እሷም እንግዲህ የተወሰነ ነገር የምንነጋገር ይሆናል ማለት ነው። ስሟን ማን እንደሆነች ደግሞ ጸግነት እስቲ አስተዋውቂንና ሀዘናችንን እኛም እንድንደርስ እግረ መንገድ ደግሞ ለቤተሰቦቿ መጽናናት እንድንመኝ ቢሆን መልካም ይመስለኛል። ጸግነት፣ አዎ፣ በተለይ ሙዚቃ ውስጥ ያሉ ሰዎች በደንብ ያውቋታል።
ከሙዚቃ ውጪ ያለን ሰዎች ስናየት ደንግጠናል ማለት በጣም የተለየ ችሎታ እንዳላት ጎበዝ እንደሆነች ካለፈች በኋላ ነው ሲወራ የሰማነውና ግን ሙዚቃ ውስጥ ያሉ ሰዎች ደግሞ በጣም ያደንቋታል በጣም ይወዷታል ስቴና ኤፍሬም ትባላለች ሰሞኑን አይታችኋል በሶሻል ሚዲያ ገና በወጣትነቷ ነው በካንሰር ህመም ህይወቷን ያጣችው በጣም አሳዛኝ ነገር ነው ለሙዚቃው ቤተሰብ አዎ በ30 አመቷ ነው ለሙዚቃው ቤተሰብ እና ለቤተሰቦቿ መጽናናትን እንመኛለን ለኛ ደግሞ ለቅዳሜን ከሰዓት ቤተሰብ ናት ትመጣ ነበር እዚህ ቅዳሜን ከሰዓት በተለያዩ ባንዶች ጋር ከጀርባ ሆና በድምጽ ስራዎቿን ታቀርባለችና ስቴና ኤፍሬም በዚህ ባለፈው ሳምንት እንግዲህ ህይወቷን በሞት አጣለች ለሷ ለቤተሰቦቿ እንዲሁም ለሙዚቃው ቤተሰብ አጠቃላይ መጽናናትን እንመኛለን መልካም እንግዲህ የስቴና ኤፍሬም ነገር ታዲያ ስናነሳ በዛሬው ፕሮግራማችንም አለፍ ቀደም ይያለን ስቴና ኤፍሬም በዚህ በቅዳሜ ከሰዓት ስቱዲዮ ውስጥ የተቀረጻቸውን ሙዚቃዎች ወደ እናንተ የምናደርስ ይሆናል ለኔ ስቴና ኤፍሬምን ነፍስ አምላክ በገነት ያኖረልን ብለንም እንማለዳለን እንግዲህ እኛ ያልካልን ዘገነት ሌላ የሚቀረን ነገር በየፕሮግራሞቻችን መሃል በኋላ በደንብ እናመጣቸዋለን ሁሉንም ተናግረን እንዳንጨርስ ግን በግራና በቀኝ ያሉ ረዳት አቅራቢዎቻችን ደግሞ ሁልጊዜም እንደምናደርገው ድብቅ ስለታቸውን እዚህ የሚያወጡበት አጋጣሚዎች ይፈጠራሉ ስለዚህ አንዱ ለሰዎችን ድላቸው ምን ይመስላል ወይ ነው ድብቅ ስለታቸው ምን ይመስላል የሚለውን ደግሞ አብረን እንከታተላለን ማለት ነው እንዴት ያለሽ ደስ ይለኛል እንዴ ያው ሁሌ ከኛ ጋር ቅዳሜን ከሰዓት ለመታደም ሲመጡ አንድ ነገር ይዞ የሚመጣ ሰው አለ መቼስ አንድ ሰው ሁሉም ሰው የሆነ ነገር አለው በጥበቡ ላይ ማለት ባንችልም ግን ቅዳሜን ከሰዓት ላይ ከሚመጡ ሰዎች መካከል ለማሳየት ብለውም ስለሚመጡ አንዳንድ የሚያዝናና ነገር ይዘው የሚመጡ ሰዎች አይጠፉምና ለዛሬው ትልና ወደ ማንም እንሄደው አንድ ከዚህ በቦታ ነው በቦታ ዝግጁ ነሽ ለምኑ ባለፈው ዳኝነቱ ባለፈው በደምጽ ዳኝሽኩ አዎ ያቺ ልጅ ዘሰልም ያስየር ጥሩ ዳኝሻት በጣም ዳኝዋ የነጠላ ነይ ጋር ዛሬ ደግሞ በስክሳ መሰል አይደለም በተወዛዋሽ ተወዛዋሽ ባለፉት ዝትላልች ኦሮሚያ በጣም ጭፍረ ነበር ሽከኬ አችንም እዚህ ቦታው ራሱ አንቺ በጣም በሲንካ ምትገርም ልጅ ነበር በጣም አዎ ጎበዝ ጭፋሪ ነበር ዛሬስ ማን ነው ምን ነው ወናች አዎ ያው ችሎታ የተለያየ አይደለም መጨፈር የሚወድ ሰው አለ አሁን ከመሐከላችንም እንግዲህ በዚህ ጋርና በዚህ በኩል እሺ መጨፈር እናመሰግናለን ሀያትና መስከረም በጣም ነው ያዝናናችሁን ሆነ ተዝናንታችኋል አዎ አረ በጣም አዝናንተው ነው በነገራችን ላይ እነሱ ቆመው እዚህ ጋር ጨፈሩ እንጂ አዎ ዘጋ ነው ነው ያየሁት እኮ ማለት ነው ቁጭ ብለው እሱም ጨፈሩ ነበር አዎ ዳንሶ ዘጋ ነበር ምንድነው ነገር አለ አይ ሳቃችሁ ተጋብቶብናል ቅዳሜ መስላችኋል ይመስላችሁ አሪፍ ነው ያው እንግዲህ
ናቸው። አዝናን ተሆናል በጣም እነሱ እዚህ ጋር ቆመው ጨፈሩ እንጂ በየመቀመጫቸው ሆኖ ደግሞ በደም ሁሉም ተዝናንቷል ማለት እንችላለን። እኛንም በጣም አዝናን ተሆናል። ያው እንግዲህ ቅዳሜን ከሰዓታችን ተጀምሯል። የሚጨፍር ብቻ ነው ያለው ወይስ? አይ ስነግጥም አለን። ስነግጥም እንደገና ደግሞ እናትና ልጅም በዚህ በመካከላችን ይገኛሉ። መጀመሪያ ስነግጥሙን እናቀርብና ከዛ በኋላ ደግሞ እናትና ልጅ እነማን እንደሆኑ እናሳውቃለን ማለት ነው። ስነግጥሙ ማን ነው የሚያቀርብልን? ጸጋ ተስፋዬ ከዚህ በፊትም እኛ ጋር መጥቶ ያውቃል። ቤተሰብ ነው። ዛሬ ደግሞ ግጥም ይዤ መጥቻለሁ እያለ ነው። በቃል ነው የምትለው አይደል? በቃሌ ነው የምለው። ወረቀት ምናምን አያስፈልግም። አያስፈልገኝም። ስለምንድን ነው? ስለ ፍቅር። ስለ ፍቅር ነው አለ እንዴ? ስለ ፍቅር ማይዳሰሰው ማያውቀው አለ እንዴ? የለም። ፍቅር ቃ ስለ ፍቅር ነው። እሺ። ደንግባት ውበትሽ እያብረቀረቀ አይኔም ከማየቱ ልብ የተጨነቀ እንደ ንጋት ጮራ መልክሽ የደመቀ ስላንቺ ከማሰብ አከላት ያለቀ የተወራረሰው ከናት ከአባትሽ ያንቺ ውበት ቁንጅና ተፈጥሮ ያደለሽ እንከን አይወጣልሽ ልመስክርልሽ እኔ በበኩሌ ወደርም የለሽ ሰዋይቶ ይፍረደኝ ውጪ አደባባይ መላው ሰውነትሽ ውበትሽም ይታይ እኔ ለብቻዬ ባንቺ እንዳልሰቃይ ሰዋይቶ ሰው ይፍረደ የውበትሽ ጉዳይ የአዳም ዝርያ የዘጠኝ ወር ልጅ ነሽ የመስከረም አደይ ጽጌረዳ መሰልሽ በአምላክ ስጦታ ውበትን የታደልሽ የመልክ የቁንጅና የውበት ሀብታም ነሽ ሀብታም በገንዘቡም ላንቺ ከጅልሻል ድሃውም በተስፋ ዞተር ይመኝሻል ለማልቶኝ ነው እንዴት ይሻልሻል አንቺ ለምትቶኝው በልብሽ መርጠሻል እሺ በውበት አላምንም እያልኩኝ ስመካ መልካይቶም መቸገርህም አለለካ ቆንጆ ሞልቶ እያለ ምኑም ሳይነካ ላንቺ ውበት ያስኳይ ግርማን መሊካ አይላል። እኔ ግን ደስ እግዚአብሔር ጸጊ ለጸጊ ነው። አዎ ትለፍቲ ቁጭ ብላ የጀመርኩት ግጥም ነበር ነው ለጸጊ ተውኩት ወሰድኩባ። አዎ ደሞ ጸጊ ደስ የሚለው አንደኛ እንትን ግጥሙን የተመሰጥሽ የተመሰጠሽ መጣሽና ማህለኩ የሆነ ነገር ስጠይቅሽ መልስ ሰጥሽ አይደለም እኔን ያያይ ነው የሚያነበው አንዴ እንዳይ ፈለኩኝ ለኔ ያስመሰለው ማለት ነው ሌላ ቦታ እንደ እንደዚህ አሩ እንደ አሁን አይኔን ወጣ ማተኩርሽ ይጨነቀኝና ለማን ነው ለኔ ነው ያልኩኝ ኮ በጣም ደስ አሁን ሽጉጥ አውጣልኝና ሽጉጥ አዎ የምን የሚያይኩ ነው እኔ ደግሞ ባንዴ ከኮሜዲ ወደ ትራጀዲ እንደምንና ጅለት ያው እንግዲህ በእውነት በጣም ቆንጆ ነው። ያው አንቺንም ሲያየ ነበር ጸጊ ያው ውበት ለሴት ነው የተጻፈው አይደል? ለሴት ነው እንዴ ቆንጆ ሴት ነው። በፍቅር ነው ድጄ እኮ ይገርምሽ። የምርገጥ ነው ራሴ ተይዤ እኮ ነው። አዎ የራስ ታሪክ ነው ራሴ ተይዤ ነው። መቼ ነው ቆይቷል? ጨቅላ ያለው ተይዤ ጨቅላ ያለው ተይዤ ጨቅላ ያለ ጨቅላ ያለው እሺ ማለት ነው። አስራ ቤት ነው ማለት ነው። አዎ ቢበዛ 15 አካባቢ ላይ እንደዛ ነው። አሃ ጨቅላ ስትል የዛኔ ነው ጻፍኩ ግጥሙን። አዎ ቆይቷል ከራሴ ያደገ ነው። አሁን ሁለተኛው መጻፊ ላይ ነው የሚወጣው። አሁን በሁለተኛው መጻፊ ውስጥ ይሄ ታሪክ መግባት አለበት እነተኛም ነገር ስለሆነ መጻፍ ውስጥ ተካቷል። እዛው ውስጥ አለ ነው የዛኔ ጻፍኩ ግጥም ነው ስኮን ጭንቅላት ውስጥ ያለው አላ ልጅቷ እንደዚህ እንደ ሳልካት አይነት ቆንጆ ናት። ረመ እንደው ተታየ መብረቅ ነው የምትመስለው። ሰዓት በፍቅር አይነ አይታት ይሆናል። አዎ ጸጊን የመምሰል ነገር አላት። ጸጊን የመምሰል ነገር አላት። አይ ማወዳደር የለም እዚህ ጋር። አይ ጥሩ ነው በጣም እውነት ቆንጆ ግጥም ነው። ያው ለውበት የሚጻፉ ግጥሞች የግድ ውበትን በደንብ ይገልጻሉ። ቃላቶቹም በጣም ስክት ያሉ ናቸው። ተስፍሽ ደግሞ ሰው እውነተኛ ህይወቱን ወደ ስነ ግጥም ሲያመጣ ወደ ስነ ጽሁፍ ሲያመጣ የበለጠ ያምራል። በራሱ አንደበት ደግሞ ሲቀርብ የበለጠ ነው እና በጣም ነው የምናመሰግንህ ተስፍሽ። ስለዚህ እኔም ለጸጌ የጀመርኩትን ግጥም በዚህ አጋጣሚ በቃ ትቼዋለሁ። ጨርሰልኛል። አመሰግናለሁ። ጸጌ የጀመርኳቸው ነበሩ ላንቺ። አንተ ብዙ ጊዜ ጥበብ ይጠራል። ብዙ ጥበብ ይጠራኛል። መልጣም በጣም እናመሰግናለን። አመሰግናለን ጸጌ። አሁን ወዴት እንላል? ወደ አሁን እንግዲህ በጣም በርከት ያሉ ታዳሚዎቻችን ዛሬ አሉ። ከኛ ጋር እናትና ልጅም አሉ እዚህ ጋር። ስለመጣችሁ በጣም ደስ ብሎናል። ያው ቅዳሜ ከሰዓታችን እንግዲህ እንደዚህ ተጀምሯል። ደስ ያለ ነው አለ የተጀመረው። ስለዚህ ደስ ያላችሁ ያልቃል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ እንግዲህ ስቱዲዮ ውስጥም ከስቱዲዮ ወጣ ያያልንም የተለያዩ ዝግጅቶችን
አዘጋይተናል አብራችሁን ሁኑ በቀጣይ ሳምንት ደሞ ከኛ ጋር ለመታደም 7696 KK ብላችሁ ቴክስት ብታደርጉ እንደውልላችኋለን ማለት ነው እስከ ፕሮግራማችን ፍጻሜ ድረስ እንግዲህ መልካም ቆይታ ይሁንላችሁ